بقى تين አልገባሽ መስል ካንቺ መላቀቄ የትም እንደማልደርስ ያሰብሽ ነበር እየጠጣው ሱልጣላና አረቄ አዎ አስተዋውስሽ ነበር ትዝታን ቀብሬ ካኔው በድንጓዳ አስተዋውቀሽኛል እኔኑ ከራሴ እንደ አዲስ እንግዳ እኔ ነኝ እንዲ ነኝ ህልሜስ ማንነቴ እደርሳለሁ ብዬ የማልኩት በእናቴ የጠፋ ማን ወሰደው እንዲ በቀላሉ ልቤ የሚረደው ብያለሁ አስለቅሰሽኛል ካይኔ ፈሷል እንባ ቁስል ያመረቅዛል አይኖችሽን ሳየው ያንቺ ስም ሲነሳ አያልሽኗሉ አይችለውም ምርሱ ከኔ ተለይቶ ብቻውን መራመድ የተወጋ ያውቃል ትዝታን ባንድ አስሮ ለመርሳት መማገድ ይኸው አድምጪ ነፍሴ ላይ ገነሽ ከአምላክ ይልቅ እስክታርቀው አንቺ እርቀሽ በልቤ እስኪልቅ ተቸግሬያለሁ ብዙ ባዝኜ እስኪበራልኝ የሰነቀውን እስካየው ባይኔ ከዚህ በኋላ የገባኝ እውነት እንዲነውሉ እጅግ ይበልጣል አንቺን ረርስቶ ከርሱ መዋሉ ስለዚህ አረሳኝም አትበይ ረስቼሻለሁ።